ጠይቀህ ያለ ፈዘለ ይበን ዋጓን እሷ ብዬ ነበር። በርሌ ነው የምጠብቀኝ። የሚገርም ማየ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ከፈት አድርጌው እገባለሁ። ና ትወርቃለች። ምን ነሽ ስላ ማየ ብዬ ለማገ ትሎ ከዚያ ላይ ደስታ በቁሜ ነው ተቀበርኩት። ልጄ አርፋለች። ቀብሬያት እንኳ መሆን አልችልም። እስቲ ነው አሁንም ትመጣለች እንዲ ለመጠን ያለውን እስቲ ወንዶች ወንድ ነና የሆነት ወንድ እንሁን። እስቲ ወንድ እኮ ሴት ልጅ የሚያከብር እናቱን የሚወድ ሀገርን የሚጠብቅ ጀግና ነው እንጂ ቆሻሻ አይደለም። እስቲ ወንዶች ለዚች ህፃን ልጅ እንቁምላት። ሁላችሁም ተነሱ። ለዚች ህፃን ልጅ ምንም ሳታቅ ሳትቦርቅ ለኖረች ታፍና ለሞተች ህፃን ልጅ እንቁምላት። የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉ፣ እባካችሁ። እኛ እኮ ትንንሽ ልጆችንም ምንም አናውቅም። ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምፅ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም ዛሬ የመጣሁት። ሰው ስለሆንኩ ስላመመኝ፣ በጣም ስላመመኝ ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ ይሄ ህመም እንዲያመህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም። ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ፣ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር ኦልሬዲ ፊልም ነው። እንደዚህ አድርገው እንደዚህ እሱ ነው በዳዩ ቅጡት እንደዚህ አድርጉ ጠዋቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ ሪል ሆነ፣ ይሄ ደግሞ እውነት ነው። ይሄ ሪል ላይፍ ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። ስማ፣ እኔ አላወራም ስለ እሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ። ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰረው፣ እኔ ነኝ ፍትህ ጠያቂዋ መሆነው። ተበዳዩ አይደለች። ወንድም ኖሮኝ ወንድም ይህን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገር ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገር ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም ሁላችንም። አሁን አንድ የምንሆንበት ሰዓት ነው። አንቺም፣ አንተም፣ እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛ የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው እናትየው
ልጇን አታለች አትሊስት ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። ሼር በማድረግ ሁላችንም አንድ ሆነን ይህንን ጉዳይ ይህንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። እሱ ፍርዱ ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ እናት እህት ዶክመንቶች ስሸሽጉ የነበራችሁ ጠበቃ ዶክተር በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር ይርዳችሁ ይስጣችሁ። ሩቅ እንዳይመስላችሁ። ይህም ቪዲዮ ለክብርት ወይዘሮ ሳህለወርቅ ዘውዴ አድርሱልኝ። ሁላችሁም ሼር አድርጉልኝ። ሁላችሁም ኮሜንት ላይ ፍትህ ጠይቁ። ትናገሯን ምስኪኗን ልጅ የሰባት ዓመት ልጅ ከመድፈርን ባሻገር በምላጭ ቆራርጦ መንገድ ላይ በመጣል ሰምተነው ማናቀው ወንጀል ሰምተናል። ለዚህ ፍርድ የሚመጣጠነው ነገር ሞት ብቻ ነው። እሱ ሰበር መረጃን እንጠብቃለን። ክብርት ሳህለወርቅ ዘውዴ ይህንን ጉዳይ እንዲመለከቱልንና ትክክለኛውን መልስ እንዲሰጡን እንጠይቃለን። ፍትህ እንጠይቅ። በእግዚአብሔር በቃ ልጆቻችን ቢሆንስ ልጄ ብትሆንስ ብዬ አሰብኩኝ። ይና ተሰማኝ በጣም። እኔ ብሆንስ እና እኔ በምላሽ ተቆራርጬ ወይ ሞቼ ቢሆንስ ይህ ነገር ሆኜ ቢሆንስ እኔ እኮ ስላለኝ እኮ እኔም ያመኛል። እናንተም ያማችኋል እኮ የሰራም እናንተን እንዳመማችሁ አድርጋችሁ ፍትህን ጠይቅ እባካችሁ። ለመንግስት እንጩ ወጥተን ለልጆቻችን ስንል ፍትህ ለትንሿ ልጅ፣ ፍትህ ለጥንጥየዋ ልጅ እባካችን በእግዚአብሔር የኢትዮጵያ ሕዝብ በእግዚአብሔር ፍትህን ጠይቅ። ወተን ፍትህን ጠይቅ። በቃ ፍትህን ጠይቅ። የሰባት ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት ሰውነቷን እንደ ቆሻሻ ጥሏት ይግባኝ ጠይቋል ፍርድ ቤት። የእሱን የመኖር መብት እያከበረ ነው። የልጄስ የመኖር መብት? ፍትህ ለሚጣ እንዲህ ሳይዋት እንኳን ላይን የምታሳሳ አንዲት ፍሬ የእግዜር እጅ ሥራ በሆነች ልጅ ላይ እንዲህ አይነት ኖር ልትፈጽምባት እንዴት ሰውነት ታዘዘለ? እንዴት አእምሮስ እሺ አለ? እንዴት ነፍስስ ፈቀደች? እጅግ በጣም ያዘንኩት ወገኖች፣ ከጎኗ ልንሆንና ፍትዋ ልንጠይቅላት ይገባል። የሚመለከተውም አካል ማያዳግም እርምጃ ለሌሎችም አስተማሪ የሆነ ፍትህ ሊሰጥ ይገባል። ፍትህን ጠይቃለሁ። ሊጣይ ልዑል እግዚአብሔር ነፍስሽን በአጸደ ገነት ያኖራት። ቤተሰቦቿም እግዚአብሔር ያጽናችሁ ያበርታችሁ። ላለ እጅግ በጣም አዝኛለሁ። ፍትህ ለሚጣ እኔ እግዚአብሔር በሚያውቀው አሁን ነው ያየሁትም የሰማሁትም የተፈጠረውን ነገር እና አላቅም ምን ማለት እንዳለብኝ ምንም መናገር እንዳለብኝ እንደ አንድ ወላጅ እንደ አንድ እናት በተለይ ደግሞ እንደ አንድ ሴት ልጅ እናት በጣም ያማል የሰማሁትም ያየሁትም ነገር እና ምንም ማድረግ ባልችል እንኳን አትሊስት ይሄ ፔጅ ማገዝ ከቻለ እኔም ድምፅ መሆን ከቻልኩኝ ብዬ ነው ይህን ቪዲዮ የሰራሁት። ስለዚህ ፍትህ ለሄቨን ለዚች ምስኪን ጻል ልጅ እላለውኝ እና እናቷን እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። ፍትህ ከእግዚአብሔር ነው እና እግዚአብሔር ፍትሁን ይስጥሽ። ስለዚህ ፍትህ ለሄቨን የሚፈርድ የሚመለከት አምላክ አለ። እሷንም በሰላም ያሳርፍልን እላለሁኝ። ሁሉም ሰው ይሄንን ቪዲዮ ሼር ኮፒ ሊንክ እንዲያደርግ ጥሪ ያስተላልፋለሁ። ከዚህ ቀደም እንደዚህ አይነት ቪዲዮ ሰርቼ አላውቅም።
በዘመኔ ምን እንደዚህ አይነት የወንጀል ሰቅጣጭ ታሪክ ሰምቼ አላውቅም ኢትዮጵያ ውስጥ። ከዚህ በላይ ይኖራሉ ግን ለኔ በጣም በጧቱ በማለዳ እንደዚህ አይነት ዜና መስማት በጣም ነው የሚያመው። የሰባት አመት ልጅ ከእናቷ ጋር ተከራይታ በመትኖርበት ግቢ ውስጥ እናቷ ለስራ በሄደችበት ነርስ ነች በሄደችበት ጠብቆ የሰባት አመት ልጅ ሽንት ቤት ስትሄድ ጠብቆ ወደ ቤቱ ካስገባት በኋላ አከራይ ተብየው አፎ ላይ አሽዋ በመጨመር በመድፈር በመቀመጫውም በብልቷም በመድፈር በግልጽ ነው የምነግረው በሁለቱም ቦታ ባሰቃቂ ሁኔታ ከደፈራት ከገደላት በኋላ ወድቃ እንደሞተች አድርጎ በር ላይ ወርውሮ ከጣለ በኋላ እናቴ ልጇ ሁኔታን ለፖሊስ ካመለከተች በኋላ ይሄ ሰው በጊዜው በፖሊስ ቁጥጥር ውስጥ ሆኖ 25 አመት ጽኑ እስራት ተፈርዶበት ነበር እምትመለከቱት ይሄ ሰው። ከዚያ በኋላ እናት ይሄንን ልጅ ከታሰረ በኋላ ግን የዚህ የተጎጂን የልጅቱን እናት ጋሻ ጃግሬዎቹና ጀሌዎቹ በተደጋጋሚ የመጡ ያስጨንቋታል ያስፈራራታል። እሱ ብቻ ሳይንስ ይሄንን ጉዳይ ይግባኝ ብለው ጠበቃ ቆሞለት እንደ አዲስ 25 አመት አይገባውም ይፈታ የሚሉ ጠበቆችን ይያያሉ። ሴት ልጅ ይወለዳችሁ ልጅ ያላችሁ ወንድ ሴት ሲፊክ ማህበራት ከሴቶች ጋር በተያያዘ የምትሰሩ መንግስታዊና ኢመንግስታዊ ያላናችሁ ተቋማት በጠቅላላ የፍትህ አካላት ለዚህ ጉዳይ ድምጽ መሆን አለባችሁ። ሁሉም የሚዲያ ተጽኖ ፈጣሪ የሰባት አመት ልጅን ባሰቃቂ ሁኔታ ከተፈራት በኋላ ገሏት 25 አመት የተፈረደበት ሰው በይግባኝ ሊፈታ ነው። እንደዚህ አይነት ፍርድ ከምድል የሆኑ ነገሮችን ሳይ በጣም ነው የሚያመኝ በጣም ነው የሚያንገበግበኝ። እንደዚህ አይነት አረመኔያዊ ተግባር የፈጸሙ ሰዎች የህግ ከለላና ከቨር ሲደረግላቸው እንደማየት እሚያምና እሚሰቀጥጥ ነገር የለም። ልጅ ያለው በጠቅላላ ይሄን ቪዲዮ ሼር ያድርግ። ሁሉም ለዚች እናት ፍትህ ሊቆምላት ይገባል። እየውሃ ሚዲያ የዩቲዩብ ቻናል ላይ ገብታችሁ ሙሉ ታሪኩን መስማት ትችላላችሁ። ለይ ታሪኩን መስማት አልቻልኩም። ስልክ ቁጥሯ ተቀምጧል። ማገዝ የምትችሉ የህግ አካላት፣ የፍትህ ተቋማት፣ የፍትህ ሚኒስቴር፣ ከፍተኛ የመንግስት ተቋማት በዚህ ጉዳይ ላይ የሚሰሩ ሚኒስቴር መስሪያ ቤት ባለስልጣን፣ ሁሉም የሃይማኖት ተቋም ሲቪክ ማህበራት በጠቅላላ በግፍ የሰባት አመት እንቦቃቅላ ልጇን ስለተነጠቀች ተደፍራ ስለሞተችባት እናትም ጭምር ነው ምንጮው የስለልቦና ጥቃት አለባት። እንደገና ታናሽ እህቷን ወይም ደግሞ እህቷን እያስፈራሩና እንደገና እንደሚደፍራት በመልክተኛውና በጋሻ ጃግሬያቸው መልክት እያስተላልፉ ነው የሚገኙት። ሙሉ ታሪኩን እየዋ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። እንደዚህ አይነት ወመኔን አረመኔን የፍትህ ስርዓቱ የማዳግም እርምጃ ሊወስድበት ይገባል ብዬ ነው ማስበው። በጣም ዘግናኝ ለጆሮ ጨው የሚያስብል ዜና ነው በማለዳው የሰማሁት። ሁሉም ሰው ኮፒ ሊንክ ሼር ያርግ። በጣም አመሰግናለሁ። ጨርሻለሁ። ምን እንደሰለችኝ ታውቃላችሁ? ምን ምርር እንዳለኝ ታውቃላችሁ? ለአንድ ሳምንት ዋይ ዋይ፣ ለአንድ ለሶስት ቀን ሀገር ያዝ ያዙ ይልቀቁኝ ዋይ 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 እንልና እቺን ሶሻል ሚዲያን እናጨናንቃትና ከአንድ ሳምንት በኋላ ሁላችንም ደብዛችን ይጠፋል። ሁላችንም ቺን እንኳን ለዚች ምስኪን ልጅ ምን አይነት ሰው ነው? የሰባት አመት ጻልጅ ክፉና ደጉ መለየት ማችል ልጅ ምን አይነት ስቃይ ውስጥ እንደነበርሽ ፈጣሪ ነው የሚያውቀው። ፈጣሪ ነው እቺን እንኳን ለአንድ ሳምንት ብቻ ዋይ ዋይ ብለን እባካችሁ እንዳንተው እባካችሁ። ይሄ ውስጤ ነው ደግሞ እነቱ ውስጤ ቆስሏል። ዛሬ ዝም ያለው ነገር ነው ነገ ስር ሰዶ ቀስ እያለ ልጃችን ላይ ወንድምነቶቻችን ላይ ቀስ እያለ ስለዚህ ፍትህ ለህፃን ለትንሿ ፌቨን ምንድነው የምንሰማው? ከአንድ አመት በፊት እቺ የምታሳሳይ ሰባት አመት ህፃን እናቷ ወደ ስራ ስትሄድ ጠብቆ ይሄ በምስሉ ላይ የምትመለከቱት ሰይጣን ከሌሎች እንደሰማችሁት እቺ ለመሳም እንኳን የምታሳሳ ልጅ በአሰቃቂ ሁኔታ እንዳጮበት አፎ ውስጥ አሸዋ ከቶ በአሰቃቂ ሁኔታ ከደፈራት በኋላ ገለው በር ላይ ጥሏታል። ይሄንንም አስነዋሪ ድርጊት ካደረገ በኋላ ለስድስት ወር ያክል ማንም ሳይነከው ቆይቶ ለ25 አመት ቢፈረድበትም 25 አመቱ በዛ ተብሎ ይግባኝ ጠይቆ ለጥቅምት ተቀጥሯል አሉ። እውነት ነው፣ እስር ላንተ ሲበዛ ነው፣ ሞትም ግን ለእንዳንተ አይነቱ አውሬ እረፍት። እኛ የምንፈልገው ለሰው ሁሉ መማሪያ እንዲሆን እድሜ ልኩን እየተሰቃየ እንዲኖር ነው። እያንዳንዷን የህፃኗን ህመም በየሰከንዱ ማስታወስ አለበት። እድሜ ልኩን መሰቃየት ነው ያለበት። ፍትህ ለሄቨን፣ ፍትህ ለእናቷ፣ ፍትህ ለአባቷ፣ ፍትህ ለልጆቻችን፣ ፍትህ። እንዴት ናችሁ ቤተሰብ? አንድ ሰው ላስተዋውቃችሁ የመጣሁት እዚህ ከምስሉ ላይ የምትመለከቱት ሰውዬ ተስፋሁን ባየህ ይባላል። የወንጀለኛው የደፋሪው የጌታሁን ባየህ ወንድም ነው።
ኗሪነቱ ባህር ዳር ነው። የሚሰራው ገቢዎች ነው። ህፃን ፌቨንን ባሰቃቂ ሁኔታ ደፍሮ ለሞት የዳረጋት የወንጀለኛው ወንድም ነው። በድጋሚ ላልሰማችሁ፣ እጁ ረጅም ነው የተባለው ሰውዬ ጠበቆችን፣ ዳኞችን፣ ፖሊሶችን፣ የተለያዩ ሰዎች በጉቦ በሙስና እየያዘ የህፃን ፌቨንን እናት ቁም ስቅሏን ሲያሳያት የነበረው ሰውዬ ይሄ ነው። ላላወቀ አሳውቁ። ኮፒ ሊንክ ሼር እያደረጋችሁ ቪዲዮውን ለሁሉም ዓለም ላይ ላለ ሀበሻ ሁሉ አድርሱ። የወንጀለኛ ተባባሪ ወንጀለኛ ነው። ቅጣት ይገባሃል፣ ቅጣት ይገባሃል። በተለይ ለባህር ዳር ልጆች ሼር አድርጉላቸው። ይመቻችሁ። እንዴት ናችሁ? ትላንትና ልጄ ትንሽ ሶፍት ይዛ ነበር እና አፍንጫ ውስጥ ከተተችው። እንደ እብድ ነው ያደረገኝ። ሄጂ እስክወጣላት ማለት ነው። ከዛ ያዣ ትግሯ ምናምን ሁላ ሲባል አልይዝም ፈርቼ ማለት ነው። ከዛ ወጣ እና እንቅልፍ አጣው፣ አልተኛውም። ልጅ አንድ ነገር ቢሆንስ፣ አፍኗት ቢሆንስ፣ ጨሌ ምናምን ቢሆንስ የከተተችው፣ ምክንያቱም ጨሌ ስለሚብስ ብዬ ቁጭ ብዬ አደርጉኝ። ምንም አልሆነችም፣ እግዚአብሔር አትርፏት። እንግዲህ እችን እናት ደግሞ ኢማጅን አድርጓት፣ ልጇ ተደፍራባት ማህፀኗ ከቦታው እስከ ማይኖር ድረስ የሰባት ዓመት ልጅን ባህር ዳር የተፈጠረው ሰምታችኋል መቼም ይህንን የሚያህል ሰውዬ። እኛ እኮ አዋቂዎች ትልልቅ ሰዎች ራሱ እንዴት ነው ሲደፈሩ እንዴት ፌሱ ላይ ይዟቸው ምን ብለው እንዴት እንደሚሰቃዩ ማለት ነው። ትልቁ ነው የሰባት ዓመት ልጅ ይሄን የሚያህል ሰውዬ ደግሞ ኢማጅን፣ በመቀመጫዋ በማህፀኗ ቦታው ላይ የለም። እንዴት ተጫውቶባት መግደል፣ ዝም ብሎ ሄዶ እኮ ተኩሶ መግደል፣ በምን ጣሙ መግደሉ እኮ አልቀረም። ከዛ 25 ዓመት ተፈርዶበት ከዛ ይግባኝም እየተጠቀለ ይግባኙ አልገባኝም። ይግባኝ ምን ይግባው አልገባኝም። ይግባኝ የተጠየቀበት ምን በዛበት 25 ዓመት ማለት ሁለት ወንጀል እኮ ነው። አንደኛ ስቃይ ወንጀል አይደለም፣ መግደል አለ አይደለ፣ መድፈር አለ። ሶስት ክራይም ነው አቴታይም የሆነው እና ባይ የምትጠይቁ ለሱ የምትከራከሩ ራሱ እግዚአብሔር ይሁናችሁ። እናንተም እኮ ትወልዳላችሁ፣ ዘር አላችሁ ማለት ዛሬ ወይ ትልቅ ቦታ መሆናችሁን እኮ አትተም። መውረድ አለ እንደ መውጣትም ማለት ነው። እኔ አፈር ልብላ በእውነት ማለት ምን አስበው እንዴት ችላ ይሁን? እንዴት እስክትሞት ያለውን ደቂቃ ራሱ እንዴት አሳልፋ ይሁን? እንዲህ ነው ማለት እንኳን ማሰብ ራሱ ይዘገንናል። እኛ ልጆቻችን ሰገራ እንኳን ደረቀባቸው እና ካካ ሲሉ ያማል ምናምን ብለን መድኃኒት ስንገዛ ሐኪም ቤት ስንሄድ ነው የምንውለው። ኢማጂን ይሄን ያህል ሰውዬ ደግሞ ማለት ነው። ድምፅ ሁኗት፣ ሶሻል ሚዲያ ፓወር አለ ሁላችሁም ታውቃላችሁ። እና ድምፅ ሁኗት፣ በሷ ዙሪያ የተሰራ ቪዲዮ ስታገኙ ሼር እያደረጋችሁ ጉዳዩ በቃ ቫይራል እንዲወጣ አድርጉት። መናገር የፈለግኩት እናትየው ስራ ምንም ብዙ እየሰራች አይደለም፣ እነሱም እየተከታተሏት እና እንደው የሚያውቃት ፐርሰናሊ ማስተባበር፣ መርዳት፣ የሆነ ነገር ማገዝ። የክስ ወጪው ብዙ ነው እና እስከዛ የምትኖርበት ምን የምትልበት እኛ መተባበር የምንችለው ነገር ካለ እና እስቲ በራሱ አካውንት የሆነ ነገር ማድረግ የምንችልበት ሁኔታ የሚያመቻች ሰው ካለ እባካችሁ ጻፉልን እስቲ በውስጥ። በመጀመሪያ እግዚኦ እናቷ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት፣ ቤት አለኝ ብላ አስቀምጣ ወጣ። ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞች፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው ሙቭመንት ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስ ነው ይህን ነገር ሙሉ ለሙሉ ቢቋረጥ። የእውነት ነው የምነግራችሁ። እቺ ድሃ እቺ ምስኪን ተበላች። በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁ እባካችሁ፣ እባካችሁ ቻሌንጁን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ሕፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደግሞ ይጠይቀናል። እባካችሁ እባካችሁ፣ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት፣ ዱዳ ህፃን፣ ምንም አታውቂ፣ ሰባት አመት ህፃን ልጅ። እሱ ሙሉ ላዩ ላይ ሲወጣባት፣ ይሄ ኮርማ ሂጅብ ላዩ ላይ ሲወጣባት፣ እባካችሁ ይህን ቻለንጅ ተቀላቀሉ እባካችሁ። ፍትህ ለሄቨን፣ አንድንሁን እንያያዝ እባካችሁ። ታሪክ እንስራ።
በላት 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 አፈር ይብላ አፈር ያስበላው በላት ይሄ ጅብ ይሄ ኮርማ ይሄ እንስሳ ልጆቹን ጡ እቴቴ ተጠራቻለች እናታችሁ ተጠራቻለች ብሎ ልጆቹን አስወጥቶ የሰው ልጅ በላት እናቱ አለቅሶን ድረሳት ተበላች እሱ ይሻላል እንዴት ይሻላል እንዴት ነው ህይወት ባካቹ ፍትለ ሄቨን ፍትለ ሄቨን እናልቅስላት ደሞ ይጠይቀናል እናስጠይቅላት የወደፊቱን ነገ ምን ይሆናል ለነገ ለኔ ልጅ አይደለም ለነገኛ ላይ ለሚመጣው ነገር አይደለም ነገ ምን ይሆናል ነገ ለኔ ያሰው መከታጫ አይደለም ይሄ ሰውዬ መጠየቅ አለበት የዚህ ልጅ ደም የጮኸነው ደሟን እናስመልስላት ደሟ የጮኸነው እናቴ ልጄ ተቀጨች ሁለተኛ ክፍል ተማሪ ነበረች ጎበዝ ነበረች ብላለች እናቷ በጨርቁ አበልኩ እንግዲህ በጣም ባሰቃቂ ሁኔታ ሰው የሆነ ሁሉ መስማት በማይችልው ደረጃ በጣም የሚሰቀጥጥ ነገር በዚህች ጻል ልጅ ላይ ተፈጽሟል እኔ ብዙ ጊዜ እንደዚህ አይነት መረጃዎችን ስሰማ ሬዲዮ ላይ ላይቭ ሆነን ሊሆን ይችላል ሬዲዮ ላይ እየሰራን እንደ ሚዲያ ሰው መናገር ያቀተኛል በጣም ማለት ነው ሬዲዮ ላይ ሆኜ እኔ ብሆን ሚዲያ ላይ አላቀርበውም እገለዋለሁ ላለው ሬዲዮ ላይ ላይቭ ሆኜ ማለት ነው ምክንያቱም እኔ የሶስት ሴት ልጆች እናት ነኝ አይ ኖ ዘ ፔን በጣም እናትነት አለ ሴትነት አለ ብዙ ነገር አለና ሁላችንም በጋራ ምን እናሳበት ትልቁ ጊዜ ይሄ ይመስለኛል ምክንያቱም ዛሬ ችላ ብለን በመናልፍበት ያንዳንዱ ጉዳይ ላይ ነገ ያንዳንዳችን ቤት ይመጣል ያንዳንዳችን ቤት ትኩሳቱ አለ ለዛ በጋራ ልንታገልበት የሚገባ ጉዳይ ነው ጸጥ ልንል አይገባም ፍርዱ ላይ ስፔሻሊ ፍርዱ ላይ እንደ ግለሰብ እንጠየቅ እንደ ግለሰብ ምን ቢደረግ ይሻላል ቢባል መጥፎ ነገር ልናገር ይችላል ግን ፍርዱ መስተካከል አለበት አሁንም የሁላችንም ድምጽ ማባራት የለበትም የሚል መልእክት አለኝ ወላጅናቷ እግዚአብሔር የሚያጽናና አባት ስለሆነ እግዚአብሔር እንደሰው ስለሆነ እሱ በሚያጽናናበት መንገድ ያጽናናሽ ያበርታሽ ከጎንሽ እንዳለን ልንገልጽልሽ እንወዳለን ያንቺ ልጅ ብቻ አይደለችም የኛም ልጅ ናት የኛም አካል ናት ለዛ ሴት የሆነን ሰው የሆነን እናት የሆነን ኢትዮጵያዊ የሆነን ሁሉ በጋራ ለነነሳበት ግድ ይለናል ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንድ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም ግን ለሁሉም ሞት አንድ ነው አያናድም ፍትህ ለህፃን ሄቨንና ለመሰሎቿ ህፃናትና ሴቶች ሁሉ በህይወት ዘመናችን አሰቃቂና ጸያፍ የሆኑ ወንጀሎችን ሰምተንም አይተንም እናቃለን ነገር ግን በልጃችን ሄቨን ላይ ደረሰው ይህ ወንጀል ከአይምሮ በላይ ነው እስኪ እንደ አንድ ሰባዊ ፍጡር አሁን በወለድሽው ልጅና አሁን በወለድከው ልጅ ላይ ይሄ ነገር ቢፈጠር ምን አይነት ስሜት ነው የሚሰማ ህመሙ ያንተ ልጅ ስለሆነ ስላልሆነ ሳይሆን እንደ ሰባዊ ፍጡር ህመሙ ሊሰማችሁ ይገባል ከመድፈርም አልፎ አሰቃቂ ግድያ መፈጸም ምን አይነት የወደቀ ሞራል ቢኖረን ነውና ነው እንደዚህ አይነት ነገር በእግዚአብሔር ፍጡር ላይ ለዛውም በአንድ ፍሬ ልጅ ላይ እናደርሰው ይሄ ቪዲዮ ለሁነ ኛው የህግ አካል እስኪደርስ ድረስ ኮፒ ሊንክ ሼር ላይክ ዲዩቲ ያደረጋችሁ በፈጣሪ ስም እለምናችኋለሁ አድርሱልኝ ሁነኛ ቅጣት መቀጣት አለበት የማያዳግም አለበለዚያ ነገ ከነጎዲያ አንቺም አንተም ልጅ ላይ ይህ ነገር መፈጠሩ ስለማይቀር አደራችሁን አደራችሁን እላችኋለሁ በየቤቱ ብዙ ጉዳጉድና ጉዶች ስላሉ ያወጣችሁ እንድታጋልጡ ስለለምናችኋለሁ ለልጃችን ሄቨን ድምጽ እንሆናት አደራ እንደሌላው ጊዜ የአንድ ሳምንትና 15 ቀን ትሬንድ አርጋችሁት እንዳታሳልፉት ቅጣቱን እስኪያገኝ ድረስ ሁላችንም አብረናት ለምን ይገባል እባካችሁን ስለ እግዚአብሔርና ስለፈጠራችሁ ብላችሁ ጓዳችሁን እዩ እባካችሁ ቤተሰቦች እግዚአብሔር የልጃችንን ነፍስ ባጸደገነት እንዲያቆይልን እንለምናለን ለእናትየው መጽናናትን እንመኝላታለን ፍትህ ለሄቨን ፍትህ ለሄቨን ለደፋሪዎች ላይ የሚሰጠው ፍርድ ምንድነው ወንጀለኞችን የሚያበረታታ ነው ወይስ ፍትህን የሚያመጣ ነው ባለፉት ወራቶች ብቻ የተደፈሩና ደፋሪዎቹ ላይ የተወሰነውንም ውሳኔ አስመልክቶ እንደ ምሳሌ ልንገራችሁ የኛ ሀገር ግን ወዴት እየሄደ ነው ህጉ ካልተቀየረም ይህ ሁሉ ነገር አሁንም መቀጠሉ አይቀርም ለምሳሌ አክል ከዚህ ቀደም የ11 አመቷን ልጅ የደፈረው አባት 16 አመት ብቻ ነው የተፈረደበት እንዲሁም ደግሞ አንገቷን አንቆና አፏ
ጨርቅ ጠቅጥቆ የ14 ዓመት ልጅን የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ እንዲሁም በ19 ዓመት ብቻ ነው የተቀጣው። ሌላው ደግሞ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣትም በ6 ወር ብቻ ነው የተቀጣው። እንዲሁም ደግሞ የ10 ዓመቷን ህፃን ልጅ አስገድዶ የደፈረው ግለሰብም በ14 ዓመት ጽኑ እስራት ነው የተቀጣው። ሌላው ደግሞ የ4 ዓመቷን ህፃን አስገድዶ የደፈረው ግለሰብም በ17 ዓመት ነው የተፈረደበት። እንዲሁም የ8 ዓመት ህፃንን አስገድዶ የደፈረው የ41 ዓመት ጎልማሳም በ10 ዓመት ብቻ ነው የተፈረደበት። እንዲሁም እጅግ አረመኔያዊ በሆነ ሁኔታ ሁለት የ16 እና የ17 ዓመት ልጆችን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት እስራት ብቻ ነው የተቀጣው። ሌሎችም ዘግናኝ የተባሉ የፍርድ ሂደቶችን ስንሰማ ነበር። ይህም ታዲያ እዚች ጨቅላ ላይ የተፈጸመው ነገር እጅግ የሚያሳዝን ስለሆነም የህግ ሂደቱ ሊቀየር ይገባል። አንዳንድ ሀገራት ላይ የደፈሩ ሰዎች ህይወታቸው እንዲያልፍን የሚደረገው የሞት ፍርድ ይፈረድባቸዋል። እኛም ሀገር ይህ ለምን አልሆነም? ይህ ካልሆነ ደግሞ እንደዚህ አይነት ጥቃቶች የመቀጠላቸው እድል ሰፊ ነው። ስለዚህ የሚመለከተው የፍትህ አካል ይህንን ሊያስብበት ይገባል። ይህንን መረጃ ሼር አድርጉላቸው። መልካም ቀን። ሰላም ሌንታችሁ ሽም እስካሁን ሰምታችኋል ሄቨን ላይ ስለደረሰባት ነገር እና በዚህ ሰዓት እኔ እናቷ ማሰብ አልፈልግም። ምን አይነት ስሜት እንዳለች ማሰብ አልፈልግም። እኔ ግራ ገብቶኛል ምን ማለት እንዳለብኝ። እኔ ታሪኩን ብለን ጨርሼ መስማት አልፈለግኩም። እሱም በጣም ያሟል ለመስማት ራሱ በጣም የሚከብደው እና ፍትህ እንፈልጋለን ለሄቨን። ሁላችንም ፍትህ እንፈልጋለን ለሄቨን። የብዙ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን። ለሰው መኖሪያ ቤት የሚገነባበት አሸዋ ሰው በግፍ ተገደለበት። ይህ ታሪክ የሚሆነው ኢትዮጵያ ውስጥ ነው። መቼ እንደሚቆም እንደዚህ አይነት ጣጣ አይታወቅም። ከጊዜ ወደ ጊዜ መጠኑ እየጨመረ የክፋት ጥጉ እላይ እየደረሰ እግዚአብሔር በሚያውቀው እጅግ በጣም ምርር የሚል ነገር ነው እየሆነ ያለ። ፍትህ ብዬ ማሳነስ አልፈልግም። ፍትህ ብለን ትንሹንም ትልቁንም እንጠይቅበታለን። ይሄ ነገር ግን ከታችኛው የፍትህ አካላት ጀምሮ እስከ ላይኛው ፕሬዝዳንት ድረስ ጉዳዩን በትኩረት ተመልክታችሁት መቀጣጫ መሆን አለበት። እሱ ታስሮ የሰላም ኑሮ ይኖራል። የህፃን ሄቨንን እናት ሰላም ይነሳል። ታስሮ የተወሰነበት 25 ዓመት ነው። ያስተምረዋል አያስተምረውም? ለምን እንደዚህ ያሉ ነገሮች በተለያየ አይነት መንገድ እስከ ዛሬም ሲፈጸሙ እያየን። ይሄ ነገር እንዲቆም ካስፈለገ አስተማሪው የሆነ የቅጣት ጥግ እንዲያለ ጭካኔ ለሚፈጽም ሞት ብቻ መሆን መቻል አለበት። ፍትህ ብዬ ለሄቨን አላሳንሰው፣ እናቷንም እንዲህ እርዷት ብዬ የምለው ነገር የለም። ይህ ሰው ግን በእውነት ተገድሎ ነው መቀጣጫ መሆን መቻል ያለበት። እንዴት ይመራል? እንዴት ይዘገንናል? መቼ ነው የሚበቃው? መቼ ነው የህፃናት ጉልበት ብዝበዛ፣ የህፃናት መደፈር፣ የህፃናት ሞት፣ የህፃናት እንዲያለ የጭካኔ ድርጊት የሚቆሙ? እባካችሁ ይህንን ነገር የሚመለከታችሁ ሁሉ መላበሉ። ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን! ሁላችሁም ይህንን ቻሌንጅ ተቀላቀሉ። ይህ አውሬ፣ ይህ ጨካኝ፣ የማያዳግም ለብዙዎች አስተማሪ የሚሆን የህግ ቅጣት ማግኘት አለበት። የህግ ቅጣት ማግኘት አለበት። ምን ያህል አውሬ ብትሆን ነው? ምን ያህል ጨካኝ ብትሆን ነው? ምን ያህል ብታስቀይምህ ነው እቺ ታዳጊ? ምን ያህል ውስጥን ብታደመው ነው? ምን ያህል የወለደ ነው የሚያውቀው? ምን ያህል አውሬ ብትሆን ነው? ምን ያህል በቀል ቢኖር ነው በውስጥ እቺን ሕፃን እንደዚህ ለመበቀል ያሰብከው? የማያዳግም ለብዙዎች አውሬ ማስተማሪያ የሚሆን ቅጣት ማግኘት አለበት። ይሄ ሁላችሁም ይህንን ቻሌንጅ ተቀላቀሉ። ይህ ሰው የማያዳግም እርምጃ ማግኘት አለበት። ብዙ በእንደዚህ ሚዲያ ያልወጡ ልጆቻቸው የተደፈሩባቸው፣ ልጆቻቸው የተገደሉባቸው ብዙዎች እናቶች አሉ። ቤት ይቁጠረው። ይሄ ግን የማያዳግም እርምጃ መወሰድ አለበት በዚህ ሰው። ይሄዳተኛዋ ልብሱ ላይ ደም አየች። እኔም አይደለሁም ያየሁት፣ ባይዘ ሰራተኛ ነው ያየችው። ከዛ አይታ አልነገረችኝም፣ ሰራተኛዋ ማለት ነው። ሐሙስ ጠዋት ሰውነቷን ጧጧት ሁሌ ሻውር ይገባሉ፣ ባይዘ ታጥባ ማማ አለችኝ። እንዲህ ልቀባት ስል ሰውነቷ ይሄ ቀልቷል እዚህ አካባቢ። ከዛ ደነገጥኩኝና ሰራተኛዋ ረሂማ ትባላለች። በወቅቱ ረሂማ አልኳት፣ እንዴ ልጄ ምን ሆና ነው ሰውነቷ የቀለው? ለምን ሳትነግሪኝ አልኳት ማለት ነው። ቫዝሊን አልቀባሻትም ምናምን አልኩኝ።
ምን አለችኝ? ባባ አለችኝ። አው ጸጉር አስገባ አለችኝ። ልጅ አው እዚህ ነው ጸጉር ያስገባው። ከዛም በቃ እንትን ማለት አልቻልኩም፣ ማመን አልቻልኩም ይሄን ነገር። ልጅቷም ተይ እንደዚህ አትገምች ትለኛለች ሰራተኛው። ከዛ አቁሚያት እኔን እያየሽኝ ንገሪኝ አልኳት። የምን ጸጉር? ይሄ የኔን ጸጉር ነው አሁን የምትለኝ? የኔን ጸጉር ቆርጦ አስገባ ነው የምትለኝ አሁንም ማለት ነው? ማለት በምን መንገድ እንትን ልበለው? ከዛ ትምህርት ቤት ከሚሶቹ ጋር ተግባባለች። አንድ ሚሳሌ ዳይሬክተሯ ጠርቻት ትምህርት ቤት ጠዋት ሳደርሳት ልጄ ፍርድ ቤት ችሎት ነበረኝ በዚህ በቀለብ የልጆች ቀለብ እየጠየቁ ሚስ እባክሽን ልጄ እንዲህ እንዲህ ትለኛለች። ማለት በፍጹም አልገምተው ነገር ነው። መገመትም አልችልም ማሰብም አልችልም ይሄንን ነገር። የፈለገ ብትሆን አንተ የፈለገ ዱርዬ ብትሆን የፈለገ ብትሆን ልጅክ ላይ ይከብዳል። ብዙ ምን ሰማቸው አሉ በታሪካ አባት ልጅ እንደፈረ ብዙ አለ ኢትዮጵያ ውስጥ። ግን የስድስት ዓመት ልጅ በዛ ላይ በጣም ኮልታፋ ነች። በዛ ላይ በጣም ነው የምትወዳው። አይዶን ነው አላቅም። በጣም ነው የሚወዳት እሱ ራሱ ማለት ነው። አልገመትም። ከዛ እባክሽን እስቲ ቀስ ብለሽ ከዛ እሷ ቢሮ አስገብታ ቀስ ብላ ጠየቀቻት። በቃ እኔ ማለት የሆነ ነገር ሆንኩኝ። ፍርድ ቤት ሄጄ መጣሁ ወዲያው ማለት ነው። ከዛ ወዲያው የግል ክሊኒክ የህፃናት ወሰድኳት እዛው ቡልቡላ። ልጄ እንዲህ ትለኛለች ዶክተር እባክሽን። ማለት አልገምትምም አላምንምም። እንደው ይህን ነገር የምታውቂ ከሆነ ለይተሽ የምታውቂ ከሆነ ቼክ አድርጊልኝ ያልኳት። እኔን አስወጥታ ልጄን አናገረቻት። አልተግባብም ኮልታፋ ስለሆነች አይገባም ቃላቷ የምታወራው። እንደው የሆነ ሙከራ አለ አለች። አሁን ቀጥ ብለሽ ጋንዲ ይዘሻት ሂጂ አለች። እዚህ ይዣት ሄድኩት ሐሙስ ማታ ነበር። ቀጥታ አርብ ዕለት ጋንዲ ይዣት ሄድኩኝ ጠዋት። ልጄ እንዲህ እንዲህ ትለኛለች። ከዛ ውስጧ ላይ ለካ ኢንፌክሽን ፈጥሮ እንትኖች ነበሩ ፈሳሾች ምናምን መምጣት ጀምረዋል ኦልሬዲ። እና አዩሮትና ትልቅ ናቸው ዶክተሩ የሆነ ፈሳሽ አለ ለማንኛውም አንቺ ውጭ ሁኚ አሉኝ። እዛ አካባቢ ፖሊሶች አሉ እዛው ግቢ ውስጥ በቃ እኛል አሉ። ፖሊሶቹም ከዶክተሩ ጋር ሆኑ እኔ ውጭ ጠብቅ ያሉ። ምርመራ ተደረገ ምናምን ማንም ሰው ለእኔ የሚነግረኝ ሰው አጣሁ። በቃ ሙሉ ለሙሉ እንደተደፈረች ነው። በምን ትደፈር በምን ትደፈር የተነገረኝም ነገርም እኔ እየጠበኩኝ ነው። በቃ አለቅስ አለው ፖሊሶቹ ተረጋጊ ላይሆንም ይችላል ተረጋጊ የሚል እኔ ማረጋጋትን ተጀመሩ ማለት ነው ፖሊሶቹ። ከሆነ ግን እገለዋለሁ በቃ እያልኩ እኔ ይዝታለሁ። አይ ተረጋጊ የሚል ነገር እንትን አሉ። ውጤቱን ለእኔ አልተነገረኝም። የወንጀል ሲሆን ለፖሊስ አይደል የሚሰጠው። ምርመራ ተደረገ። ብዙ ምርመራ አደረጉላት። እንዳታደርግ እሷ ተደፍራ ታፍና ታንቃ ተገላ ተጥላ ካሳለፈችው አምሾርኛ ለአንድ ደቂቃ እሷ ያሳለፈችውን ነገር መገመት አያቅተንም። አንድ ደቂቃ። ስለዚህ ስክሮል እንዳታደርጉ። ምናልባት እስከዛሬ ድረስ ቪዥዋላይዝ ስላላደረጋችሁት ምናልባት ምን ያህል መጥፎ ሁኔታ ላይ እንዳለን አልተረዳችሁ ሊሆን ስለሚችል አያም ኮምፐልድ ይህንን ቪዲዮ ለመስራት። ካፈናት በኋላ በጨቅላ በህፃንነት ገላዋ ላይ በመቀመጫዋ በማህፀኗ ደጋግሞ ሲገናኛት ሳሎት ህፃን ገላዋ ሲንቀጠቀጥ አረፋ ስትደፍቅ በአይኗ ስትማጸነው ሳሎት ማንም እንደማያድናት ያወቀችው የትኛው ሰከንድ ላይ ይሆን? ከዚህ ስቃይ በምንም አይነት ሁኔታ ማምለጥ እንደማትችል የተረዳችው የቱ ጋር ይሆን? እሱ ደግሞ ደስታውን ሲያጣጥም ሳሉት የህፃንን ጨቅላ ሰውነት አንቆ ደጋግሞ የተገናኘ ህይወቷን መጦ ከገላዋ ሲያወጣው ሳሉት ሲጨርስ ሳሉት ሲረካ ሳሉት በድን ገላዋን ወስዶ ሳፋ ውስጥ አስገብቶ ሲያጥብ ሳሉት እንደዛ ሲያገናኘው የነበረውን ሲያንቀው አረፋ ሲያስደፍቀው የነበረውን ሲያለቀልቅ ሳሉት
ምንም ሳይመስለው ወስዶ ሲጥላት ሳሉት። አይገርምም? ወስደው ነው የሚጥሏቸው። እሷንም ሲጥሏት ሳሉት። የብዙዎቻችን ታሪክ መመሳሰሉ አይገርምም? እኛን ብቻ ነው የሚያስቆጣን። አታስፈልጉም፣ ይሄ የሰብአዊነት ጉዳይ ነው ይሉናል። እዚህን ነገር ሁላችንን የሚያስቆጣ ነው ይሉናል። ጌታ ላይ ተቆጡት። ጌታ ላይ ቁጣው ዛፍ የተሻለ ዋጋ አለው ለካ። ቢቆጡማ ደግሞ ሳልኩት። ህፃናት በየመንገዱ አይለከፉም ነበር። ሴት ልጅ እንደ ልጅ ታድግ ነበር። ቦዲ ኮንሽስ ሳንሆን ሳንፈራ እኛን የነካ ይወጋ ይገደል ነበረ ሳሉት። ሁሌ እንደዚህ አይነት ስቶሪዎችን እንሰማለን። እንደዚህ አይነት ወንጀል የሰሩ ሰዎች መቼ ነው 30 ዓመት ተፈርዶባቸው ምናየው? 50 ዓመት ተፈርዶባቸው ምናየው? መቼ ነው እድሜ ልክ ተፈርዶባቸው ምናየው? መቼ ነው ሞት የሚፈረድባቸው? መቼ ነው ከህብረተሰብ የሚገለሉት? መቼ ነው ህፃናትን በየመንገዱ መልከፍ ማለት ህፃናትን መመኘት ማለት እንደሆነ? ይሄ ባህሪ ነገር የሚያመጣው እንደዚህ አይነት ነገሮች እንዲፈጠሩ እሺ፣ ህፃናት በዚህ ህይወት ውስጥ እንዲያልፉ እየሆኑ እንደሆነ ግንኙነቱ መቼ ነው የሚገባንና እርምጃ የምንወስደው? መቼ ነው የምትቆጡት? ግን ወይ መቼ ነው የእውነተኛ ጉዳይ የሚያሳስባችሁ? መቼ ነው ሁላችንም ሰብአዊነት በጣም የሚያሳስበን? ይህን ስቶሪ ሲሰማ ልጆቼና በጣም አጥብቄ ነው ያቀፍኩት። ለምን ትቆጣላችሁ ይላሉ። ምንድነው የምትቆጡት ይላሉ። ትቆጡ እንጂ ለምንድነው ስትናገሩ የምትቆጡት ይሉናል። ለምንድነው እናንተ ማትቆጡት? ቁጦ ይታል። የልጅስ የመኖር መብት መች ነው የሚከበረው? የኔ የመኖር መብት መች ነው የሚከበረው? የኢትዮጵያ የሴቶች የመኖር መብት መች ነው የሚከበረው? ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች። ይሄን ፊልተር በመጠቀም ይከንጀስ ሪሊት ዝም ብላችሁ አንብቡት። ምንም ሰበር መረጃ፣ ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል። ፋና ብሮድካስቲንግ ኮርፖሬትም ይህንን መረጃ ይዞት ወጥቷል። ሁላችንም አሁንም ፍትህ ፍትህ ማለታችንን እንቀጥል። መረጃውን ልንገራችሁ። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶም ይግባኝ ለመጠየቅ የሚኬድበት አግባብ ባለመኖሩም ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስትር ማስታወቁን ተመልክተናል። የህፃናት መብትን በማስጠበቅ ረገድ ሚኒስቴር መስሪያ ቤቱም የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተገልጿል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሀዘን ገልጾም ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመሆኑም ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል። ለህፃን ሄቨንም ታዲያ ፍትህ እያልን አሁንም እንቀጥልም። ይህ ሁኔታ መንግስት እጅ መድረሱን በዚሁ ተመልክተናል። መልካም ቀን። አሳዛኝ ታዳጊ ህፃን፣ ሁላችሁም ታሪኩን ሰምታችኋል ብዬ አስባለሁ። አሁን የምንፈልገው ፍትህ፣ ፍትህ ለሄቨን በሉ። እናውቃለን የመንግስት አካላት ይህንን ቪዲዮ ይመለከቱታል፣ እንዲሁም ደግሞ የፍትህ አካላትም እንደሚከታተሉ እናውቃለን። ስለዚህም ሁላችሁም ይህንን መረጃ ሼር አድርጉት፣ እንደዚሁም ደግሞ ፍትህ ለሄቨን እያላችሁ ኮመንት አድርጉም። የዚች ልጅ ደም በከንቱ ፈሶ መቅረት የለበትም። እዚች የምትመለከቷት እናት እንባም ታዲያ በከንቱ ፈሶ መቅረት የለበትም። ሁላችሁም ዘመቻ እያደረጋችሁ እንዳላችሁ እናውቃለንም። እግዚአብሔር ይስጣችሁ። መንግስት ግን በአፋጣኝ ምላሽ እንዲሰጥና ተገቢውን ፍርድ እንዲሰጥ ሁላችንም በዚህ በሶሻል ሚዲያ ላይ ዘመቻ ማድረጋችንን መቀጠል አለብን። የዚች ልጅ ደም ፈሶ መቅረት የለበትም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ሁላችሁም እንደዚህ በሉ። መልካም ቀን። ይህ ጉዳይ የመን ውስጥ በሰንዓ ተህሪር አደባባይ ላይ የተፈጸመ ድርጊት ነው። በምስሉ ላይ የምትመለከቱት ይህ ግለሰብ አንዲት ታዳጊ ጨቅላ ህፃንን አስገድዶ በመድፈር ህይወቷ እንዲያልፍ ያደርጋል። ይህች ታዳጊ በወቅቱ 3 ዓመቷ ነበር። ታዲያ የዚችን ህፃን ህልፈት ተከትሎ ፍርድ ቤትም ይቀርባል። ፍርድ ቤቱ በዚህ ግለሰብ ላይ የሞት ውሳኔን ያስተላልፍበታል ማለት ነው። የሞት ፍርድ ውሳኔን። ታዲያ ይህ ግለሰብ በሰንዓ ተህሪር አደባባይ ላይ እጆቹ በካቴና እንደተሸነከሩ በፊት ለፊቱ ተደፍቶ 5 ጥይቶች ተተኩሶበት ህይወቱ እንዲያልፍ ይደረጋል።
በርካታ ሺዎች አደባባይ ላይ ወጥቶ ይህንን ክስተት በአይናቸው እንዲመለከቱም ይደረጋል። ነገ ላይ እንዳይደገም ማለት ነው። ኋላ ላይም የክብር ሽኝት አያስፈልገውም ለዚህ ቆሻሻ ግለሰብ በማለት የግለሰቡ አስክሬን በምታዩት መልኩ በክሬን አደባባይ ላይ እንዲንጠለጠል ይደረጋል። እኛ ሀገር ታዲያ ተመሳሳይ ድርጊት የፈጸመን ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበት ጠበቆቹን ፍርዱን ለማስቀነስ ተፍተፍ እያሉለት እንደሆነ እየተነገረ ይገኛል። ሞት ለደፋሪ ሲያንሰው ነው። የት እንሂድ? ወይ ሌላ ሀገር የለን? ሀገራችን ትተን የት እንሂድ? ለማን ሀገር? ማን ይሰማናል? የእውነት አምላክ ሲፍረድ ያው ከበደኝ ዛሬ። እኔ ስንት ሰው ኢንተርቪው አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም። የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ተኝታ እስክሪን ሁለቱን የተጠቀመው ያው ማህፀኑ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። ያው ማህፀኑ የለ እንዲ ጠዋን ምትመሳሰል ደም ለብሷን ዙሪያ ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ። ይችን ህፃን ደፍሮ የገደለው ይገደል በአስቸኳይ። ፍርድ ቤት ይዘው ሲሄዱ ከፖሊስ ላይ ነጥላችሁ በጥይት ምቱት። በቃ ፍትህ የምታገኘው እህታችን በዚህ ምክንያት ነው። የዚችን ገዳይ በፍጹም ፍርድ ቤት ቀርበ እንደውም አትክሰሱት፣ አቁሙ ክሳችሁ፣ አሳደንን በለው። በቃ መመታት አለበት። ደፋሪውን መግደል እንጂ ወንድሙስ ምን አደረገ? ደፋሪው ይገደል ብለን በጥይት በአደባባይ በትኑት። አንደኛ ፍትህ አገኘች ማለት ነው እናትየዋ። ሁለተኛ የዚያች ደመከል የሆነች ህፃን እህታችን ደማ ተመለሰ ነው። ሶስተኛ መቀጣጫ ይሆናል። እንደዚህ አይነት ስራ ከዚህ በኋላ ይቆማል። አማራ ስለሆነ ልንቶ አይገባል። እርግጠኛ ሆናችሁ አጣሩ። አማራም ቢሆን መለቀቅ የለበትም፣ መገደል አለበት፣ መሰቀል አለበት። እህታችን በጣም ያሳዝናል። አይበለውና የልጅን ነፍስ ለማትረፍ ወደ ሆስፒታል መኪና እየነዳ እያለ ድንገት ከ30 ዓመታት በኋላ የቤተሰቦችን ነፍሰ ገዳይ ዜብራ ሲሻገር ታየዋለህ። እናም በሰዓቱ ይህንን የቤተሰቦችን ነፍሰ ገዳይ በሕግ አግባብ ልታስጠይቅ ብትሞክርም ሰውየው እጁ ረጅም ስለነበረ ከፍርድ ቅጣት ነፃ ሊወጣ ቻለ። እናም ደግሞ አሁን አንተ ይህንን ሰውዬ አልፈው ከሄድክ ዳግም ላታገኘው ትችላለህ። በዚህ በኩል ደግሞ የልጅ ሕይወት አሳሳቢ ሁኔታ ውስጥ ናት። ያ ሰውዬ አንተ ብትሆን ምን ታደርጋለህ? መልስን ኮመንት ላይ ጻፍልን። ቆይ ለዚህ ስቅጣቱ ምንድን ነው? የሁለት የሶስት ዓመት እስራት በእውነት ለዚህ የስቅላት ፍርድ በጣም ያስበታል። ይህንን ነገር ሰይጣን ራሱ የሚያስበው አይመስለኝም። አንዲት የሰባት ዓመት ህፃን ልጅ ላይ አፏን ሙሉ በሙሉ በአሸዋ ደፍኖ በአሰቃቂ ሁኔታ መድፈር፣ ይሄ ነገር ሲፈጠር ለመጀመሪያ ጊዜ አይደለም፣ እጅግ በጣም እየተደጋገመ ይገኛል። እናም እኛ ዝም እያልነው ነው። ስለዚህ አሁኑኑ ይሄን ነገር በጣም ማውገዝ አለብን፣ እጅግ በጣም መቃወም አለብን። አሁኑኑ ይሄ ነገር መፍትሄ ማግኘት አለበት። የሰባት ዓመት ህፃን ልጅ መደፈሯና ከዛ በኋላ የተሰጠው ፍትህ ምናምን ማነሱ ብቻ አይደለም ያሳዝነኝ። ተደጋጋሚ ሰምተናል እንደዚህ አይነት ነገር፣ ተደጋጋሚ መስማታችን አይቀርም። ለምን? መሬት የወረደ ለውጥ ስለማይገኝ ማለት ነው። ሁሌ ይጮሃል፣ ሁሌ ሴቶች ልጆች ጥቃት ይቆም ይባላል። ከዛ በኋላ ተመልሰን ከዜሮ እንጀምራለን። ከዛ አንዲት ሴት ልጅ እስክትጠቃ ድጋሚ እንጠብቃለን። ከዛ ተመልሰን ለምን ህጉ እንዲቀየር፣ ህጉ መቀየር አለበት። በመሰረታዊነት ደረጃ ህጉ መቀየር አለበት። ህጉ እንዲቀየር የሚለፉ ጥያቄ የሚጠይቁ ሰዎች አሉ። ከዛ እኛ ምን እናደርጋለን? እነሱን እያሸማቀቀን ማይሆኑ ስም እየሰጠን ትግላቸውን ወደኋላ እንዲያደርጉ እያደረግን ከዛ ደግሞ እነሱን አታክ የሚያደርግ እነሱን የሚሳደብ እነሱን መዝለፍ የእነሱን ምንድነው ትግል ወደኋላ የሚያስቀሩ ሰዎችን እየደገፍን ቤዚክሊ ሴቶች እንዲደፈሩ፣ ህጻናቶች እንዲጠቁ፣ እንዲገደሉ የሰባት ዓመት ህጻን ልጅ ተደፍራ እንድትገደል በላይካችን በኮመንታችን በሼራችን እየተባበረ ነው። ቁጭ ብላችሁ ስትታይ ወንደ ወንድ ትምስ ያለሽ እንትን ልታስፋፉ ነው እናንተማ ምናምን ያላችሁ ሰዎች በአጠቃላይ አንደኛ ተጠያቂ ናችሁ። ምክንያቱም እነዚህ ሰዎች ማለት ነው ቤዚክ እንትናቸው ህጉ እንዲቀየር ነው እየለፉ ያሉት።
ደን በቻል ነው አቅም ሁሉ ዝም እንዲባል ነው እዚህ ሶሻል ሚዲያ ላይ ስንረባረብ ያለ ነው ማለት ነው። ከዛ በአንጻሩ ደግሞ ማለት ነው ስራይ ብለው እነሱን አታክ ማድረግ፣ ስራይ ብለው እነሱን መስደብ፣ መዝለፍ፣ ማሸማቀቅ፣ ማዋረድ፣ ኮንተንት እንዳይሰሩ ማድረግ የታዙ ሰዎችን ደግሞ እናጀግናለን፣ ፌመስ እናደርጋለን፣ ሼር እናደርግላቸዋለን፣ ፓፓፓፓፓ እንዳንተም ኮንተንት ክሬተር የለም እያለ እናዳንቃለን። ከደፋሪው ሰውዬ ምንም አንለይም ኦልሞስት። በቃ ይህን ነው ማለት የምችለው በዚህ ጉዳይ ላይ። ፍትህ ለሄቨን ምንድን ነው? ማነው ፍትህ የሚሰጠው? ምንድን ነው ፍትህ የሚሆነው? አላቅም። የዚህ መጨረሻ ምን እንደሆነ አላቅም። ግን ህጉ እንዳይሻሻል ግን እኛንን የሰራ ነው እኛንን የምናደርገው አሁን የምናደርገው እኛንን ህጉም እንዲቀየር ማድረግ የምንችለው እኛንን ህጉ እንዳይቀየርም ማድረግ የምንችለው እኛንን እና በጣም በርትተን እየሰራን ያለ ነው ህጉ እንዳይቀየር ነው። ወይ ልሱን ጭንቅላታችሁ ውስጥ እናስቀምጠው። የሰባት ዓመቷን ህፃን ፌቨን በአስነዋሪ ሁኔታ የደፈራ ግለሰብ ይህ ሲሆን አፏ ላይ አሸዋ በማድረግ ደፍሮ ከሞቶች በኋላ ወድቃ የሞቶች ለማስመሰል ሰውነቷን በምላጭ በመቁረጥ ቤቱ ደጅ ጥሏታል። ግለሰቡ ስሙ ጌች የሚባልና በስራውም ደላላ ሲሆን ፍርድ ቤት ቀርቦ 25 ዓመት ቢፈረድበትም የማህበራዊ ሚዲያው ማህበረሰብ ቅጣቱ ተመጣጣኝ እንዳልሆነና ትክክለኛ ፍትህ እንዲሰፍን እየተወተወተ ይገኛል። የህፃኗ እናት ከፍተኛ የሆነ ጫናና ማስፈራራት ጭምር የደረሰባት እንደሆነ የተናገረ ሲሆን በተጨማሪም የግለሰቡ ቤተሰቦች ግለሰቡን ነፃ ለማውጣትና ቅጣቱንም ለማስቀነስ ይግባኝ ጠይቀው እየተከራከሩ መሆኑን ከእዮሃ ሚዲያ ጋር በነበረ ቆይታ ተናግራለች። የሄቨን እናት ሀዘን እኛ ላይ ለመጋባት የፈጠነው ሴት ስለሆነን አይደለም፣ እንደ አንዳንድ አውሬ ሰዎች ልባችን ስላልደነደነ ነው። አባቶች፣ እኔ ለእናንተ ጥያቄ አለኝ። አባት ከስራችሁ ስትመጡ ትንሿን ጣታችሁን ለልጃችሁ አስይዛችሁ ወክ የምታስደርጉ አባቶች፣ እንዳንተ አይነት ወንድ የሰባት ዓመት ልጅህን አሸዋ ሞልቶ በዛ አውሬ ጭፍራ እጁ ለጋ አንገቷን አንቆ ደፍሯት ህግ ላንተ ፍትህ ቢከለክልህ ተመጣጣኝ ፍትህምቱ የተሰጠውን ፍርድ ጨርሶ እንዳይወጣ ወንድሞቹ እህቶቹ አንተን እያሳደዱ ለእሱ ጠበቃ ቢቆሙለት ምንድን ነው የምታደርገው? ምን ታደርገዋለህ? ያን ሰውዬ ልጅህን እንደ ህፃን እንደ ሰው አይደለም እንደ ቆሻሻ አጥር ስር እየጣልልህን ሰውዬ መንግስት ፍትህ ቢከለክልህ ምን ታደርጋለህ? ምን ታደርጋለህ? ኮሚኒቲ ስር ገብታችሁ ገሏሉ ልትሉኝ ነው? እንደዚህ አይነት ስሜት እንደዚህ አይነት ወኔ ካላችሁ ለምንድን ነው የኛ ሀዘን ቅጥ ያጣባችሁ? ለምንድን ነው የኛ ሀዘን ጣጣ ያጣባ? ለምንድን ነው በየኮሜንቱ እየሄዳችሁ አትንጫጩ፣ አታካብዱ፣ ቴክ ኢት ኢዚ የምትሉ ለምንድን ነው? ልጅህን አንቆ ደፍሮ እንደ ቆሻሻ አጥር ስር ጥሎልህ የሆነ ሰው ቢያለቅስ፣ ጎረቤት ቢያለቅስ ቴክ ኢት ኢዚ ትለዋለህ? የቤተ ዘመዱ ልብ ቢሰበር ቀለል አድርጉት አትንጫጩ ትላለህ? ያንተ ልጅ ብትሆን ኖሮ እባካችሁ አትዘኑ፣ ተውት፣ አትዘኑልን፣ አይዞን፣ ምንም አትበሉ፣ አትሊስት ቴክ ኢት ኢዚ አት ይሄ ምን ጥፍር መቁረጥ አይደለም። ጥፍር እንኳን ስቆርጥ በጣም ትጠነቀቃለህ። አትሊስት ስሜቱ የኛን ያክል እንኳን ገብቷችሁ ነገሩን ማውገዝ ባትችሉ ተው፣ ዝም በል። እንደዚህ አይነት እኮ ለዚች ልጅ ፍትህ ለማግኘት እየሰራ ያለ ተቋም ካለ እኔ ከ35000 በላይ ነጋዴዎችና ኢምፖርተሮች ጋር ሊንክ ስላለኝ እና ደግሞ በፋይናንስም በምንም ለመርዳት ዝግጁ ስለሆነ እባካችሁ ኮንታክት አድርጉ። እኔ ስለ ቢዝነስ ስለ ኢምፖርት አወራለሁ፣ ነገር ግን ፍትህ ከሌለ ምንም ጥቅም የለውም። ስለዚህ ሁላችሁም ድምፅ ሁኑላት እና ደግሞ ድርጅቶች ካላችሁ ደግሞ እባካችሁ ኮንታክት አሉ። ቲክቶክ ላይ ቪዲዮ ሰርታችሁ አታውቁም፣ ምንም አይነት የቪዲዮ የመስራት ልምድ የላችሁም። ግን እዚች ስር የዚህ ፊልተር ስትነኳት ይህን ፊልተር ይዞላችሁ ይመጣል። በቃ በዚህ ፊልተር ከፈለጋችሁ ድምፅ አርጋችሁ ብቻ የሆነ ነገር አርጋችሁ ቪዲዮ ስሩ። ድምፃችንን እናሰማ ብዙ ኑን። ህፃናት ላይ ሴቶች ላይ የሚደረገው ነገር ከቀን ቀን እየባሰና እየዘገነነ እየሄደ ነው። ስለዚህ እዚች ጋር ያለችዋን በመንካት በዚህ ፊልተር ቪዲዮ ስሩ። በቃ ይሄን ነው ልጠይቃችሁም ስለ ይሄ ነው አንድ ልጅ ናት የሰራችልን። በቃ በዚህ ፊልተር ቪዲዮ ስሩ። አሁንም ፍትህ ለህፃን ሄቨን እንጠይቃለን። ደቡብ ወሎ ውስጥ ደግሞ ምን እንዳጋጠመ ልንገራችሁ። የኤችአይቪ ቫይረስ እንዳለበት በደሙ እያወቀ የጎረቤቱ ልጅ የሆነችውን የ13 ዓመት ታዳጊን አስገድዶ የደፈረው ግለሰብ በእስራት ተቀጥቷል። በ14 ዓመት እስራት ነው የተቀጣው። ታዲያ ታዳጊዋ ይሄ ጥቃት ከደረሰባት በኋላ ከ3 ወራት በኋላ ከዜናው ምናልባት መልካም የሚባለው ከቫይረሱ ነፃ መሆኗ ነው። ግን በ14 ዓመት እስራት ብቻ ነው የተቀጣው። ደግሞ ጎረቤቷ ነው ይጠብቀኛል አመልጥበታለሁ የምትለው ሰው ነው ይህንን አይነት ጥቃት የፈጸመባት።
ታዲያ ሌሎች ሀገራት ተመክሮ ለምን እኛ ሀገር አይተገበርም? እነ ሳውዲ አረቢያ፣ እነ ቻይና፣ ህንድ እንደዚሁም ደግሞ የተባበሩት አረብ ኤምሬት፣ ኢራን የአስገድዶ መድፈር ጥቃትን በህፃናት ላይ የሚፈጽሙትን በፍጹም ችላ ብለው አያልፉም። ለአብነትም ያህል ሳውዲ አረቢያ በ2021 ዓ.ም በሞት ከቀጣቻቸው 18 ሰዎች መካከል 12ቱ ከአስገድዶ መድፈር ጥቃት ጋር የተያዙ እንደሆነ መረጃዎች ያመለክታሉ። የሚፈልጉት 75000 ሰዎች ናቸው። እስካሁን 54000 ሞልቷል። ይሄንን ቪዲዮ ኮፒ ሊንክ፣ ሼር፣ ሪፖስት ያረጋችሁ የመፈረሚያው ሊንክ ደግሞ የኔው እዚቹ ቲክቶክ ባዮ ላይ ታገኙታላችሁ። ከሱ ላይ በመንካት መፈረም ትችላላችሁ፣ ድምጽ መሆን ትችላላችሁ፣ አብራችሁ ፊርማ ማሰባሰብ ይወደ ማለት ነው። ሰላም በመላው ዓለም ያላችሁ ወዳጆቼ፣ ሰላም ነው። ሰሞኑን በሶሻል ሚዲያ ላይ ሲንቀሳቀስ ያየነው ነገር በጣም አሳዛኝ ነገር ነው። እሱም መድገም አልፈልግም፣ ነገር ግን ከዚህ በኋላ ላለው ነገር ነው መስራት አለብን ብዬ ማስበው ሁላችንም ማለት ነው። እና ከመንግስትም በጣም ብዙ ነገር እንጠብቃለን። በሴቶችና በህፃናት ዙሪያ የሚከሰቱ ጥቃቶች ላይ ከባድ የሆነ ቅጣት ማስቀመጥ አለበት ብዬ አስባለሁ። እኔ እንደ ግለሰብ ከመንግስት በጣም ብዙ ነገር እንጠብቃለን። አስተማሪና መህዳግም እርምጃ መወሰድ አለበት ብዬ አስባለሁ። ምክንያቱም እንደዚህ አይነት እንስሳ የሆነ አስተሳሰብ ያላቸው ሰዎች እየበዙ ነው። ለሌሎቹም ማስተማሪያ እንዲሆን ማስደንገጫም እንዲሆን ከባድ የሆነ ቅጣት ማስቀመጥ አለበት ብዬ አስባለሁ። እኔ እንደ ግለሰብ በሆነው ነገር በጣም እጅጉን አዝኛለሁ። በጣም ልብ ሰባሪ ነው። እናትዬ በጣም ታሳዝናለች። በጣም ከባድ ነው። ብቻ ግን እኔም እንደ ማንኛውም ግለሰብ የሆነውን ነገር በሙሉ እቃወማለሁ። የብዙ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን። ሰላም ቤተሰቦች፣ መቼም የተፈጠረውን ነገር ሰምተናል፣ አይተናል። ምን እንደምንል አላውቅም። ብቻ የሰው ልጅ አይምሮ በዚህ ደረጃ ራሱን ማዘዝ ከቻለ በጣም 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 ነውር ነገር ነው። ማንኛውም በጣም ልብ ሰባሪ ነገር ነው። እንኳን ለእናት ቀርቶ ለባዳ ለማያውቅ ሰው ለመንገደኛ ብትነግሩ ልብ የሚሰብር ነገር ነው። እቺ አፍላ ልጅ እንግዲህ ብቻ አላቅም ምን እንደምል ምንም ተብሎስ ይወራል። ለማንኛውም ፈጣሪ ለቤተሰቡ መጽናናት እሷንም ነፍስ እንዲመርልን እሱም ደግሞ ተገቢውን ቅጣት እንዲያገኝልን ሁላችንም የራሳችንን ድምፅ ብንሆን ጥሩ ነው። ፍትህ ለሄቨን እላለሁ። ነፍስ ይማር። ሰላም ፋሚሊዎች፣ ይህን ቪዲዮ ላይክ አታደርጉት፣ ኮፒ ሊንክ እና ሼር ብቻ አደርጉት። የእውነት አይተን ማለፍ ስላልቻለን ነው። እስከዛሬ ምንም ብለን አናውቅም በእነዚህ አይነት ጉዳይ፣ ግን ይሄ ከሰው ልጅ አይምሮ በጣም ያለፈ ነገር ስለሆነ ነው። በጣም ያማል፣ በጣም ያማል። የእውነት ውስጥ ያማል። እኔ ምን እንደምል አላውቅም። እውነት በጣም ያማል። እንደዚህ የሚያደርጉ ሰዎች እንደ ሰውም አይቆጠሩም። እውነት አይቆጠሩም። ማለት እንዴት እንደዚህ ይደረጋል? እኛ እንኳን እንደዚህ ተደርጎ ሳይሆን ለመስማት ራሱ በጣም ያማል። እውነት በጣም ተሰምቶናል። በጣም ልባችን ተሰብሯል። ከሁሉ በላይ ደግሞ የሚያመው ሰውየው ድርድር ይፈልጋል። በብር ምናምን ነገር ነገሩን ዝም ማስባል ይፈልጋል። እናትየውን ምናምን እና ሽምግልና ምናምን ይልካል። ሽማግሌ የምትሄዱ ሰዎች ጤነኛ ናችሁ? ህሊና አላችሁ? ግን ማለት እህት የላችሁ? ሴት ልጅ የላችሁ? ማለት ጠበቃ የቆምክለት ሰውዬ ግን ለብር ብለህ ነው ጠበቃ የቆምክለት? ማለት ምንድን አንዳንዴ ህሊናችሁን አሰሩት እንጂ በእግዚአብሔር ስም በጣም ያማል። የእውነት በጣም ያማል። እናትየውን ከጎኗ ልንሆን ይገባል። ሁላችንም ከጎኗ አብራችኋት ያላችሁ ሰዎች በደንብ ጉዳዩን ወደ ሚዲያ መጡት፣ ፑሽ እናድርግ፣ የሆነ ለውጥ እንፍጠር። የእውነቴን ነው የምላችሁ፣ ጉዳዩ በጣም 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 ያማል። የእውነት ያማል። የእውነት ምን እንደምንል አነቀ። ፍረዱበትና እስቲ ዝም አስብሉን። ሞት ፍረዱበትና እስቲ ጉድ አሰኙን። ሞት ፍረዱበትና ዋው አስብሉን፣ አስጨብጭቡን። እስቲ ሞት ፍረዱበትና እኛ ሀገር ውስጥ ቤት ውስጥ አይጥ አስቸግሯችሁ፣ አይጥ በጣም አስቸግሯችሁ አጥምዳችሁ በመርዝ ወይ ምናምን ከገደላችኋት በኋላ በተሻለ ክብርና በተሻለ ዲስክሪት በሆነ መንገድ በፌስታል አድርጎ ምናምን ምናምን ይጥላል አመሻ ማለት ነው። ደፍሯት የሶስት ዓመት ህፃን ልጅ ደፍሮ እንደሆነች ጉንዳን
እንደሆነች ከጤፍ እንደማትቆጠር አርግቶ ወስዶ የሆነ አጥጥቅት አላት ማለት ነው። እስቲ ሞት ፍረዱበትና አስገርሙን በእናታችሁ። እስቲ ዋዋስ ብሉን፣ እስቲ ዝማስ ብሉን። እስቲ በሜዳ ላይ በባዶ ሜዳ ላይ ያለ ምንም ምክንያት ያለ ምንም እንትን ተጨባጭ ሁኔታ ተነስተን የምንጮህ የእብዶች ጥርቅም እስቲ አርጉን እባካችሁ። ሞት ፍረዱበትና እስቲ እኛን ዝም አስብሉን። Just wanna say that. And also የኢትዮጵያ ፍርድ ቤቶች ውስጥ ካሜራ ግዴታ ነው። እኔ አላቅም፣ እኔ እስከማቆ ድረስ ካሜራ ፍርድ ቤቶች ውስጥ ካሜራ የለም። ካለም ደግሞ አክሰስ ሊኖረን ይገባል። እኛ እንደ ህዝብ ከፍርድ ቤቶች ውስጥ ዳኞች ምን ሰምተው ነው ምን አይተው ነው ምን አይነት ኤቪደንስ ወይም ደግሞ ማስረጃ ከአቃቤ ህጉ ወይም ደግሞ ራሱን ከሚከላከለው አካል ተሰጥቷቸው ነው 10 ወር የሚፈርዱት 3 አመት የሚፈርዱት ምናምን? እኛ ምን እስቲ ፍርድ ቤት ውስጥ ያለውን ሁኔታ ሌሎች ሀገሮች ላይ በነገራችሁ ላይ በጣም የተለመደ ነገር ነው። ሌሎች ሀገሮች ላይ ኮርት ውስጥ እየተፈጠረ ያለው ነገር ፍርድ ቤት ውስጥ እየተፈጠረ ያለው ነገር በዩቲዩባችሁ ላይ ማየት ይችላልላችሁ። ፐብሊክ ሪከርዶችን አሁንም ቢሆን አክሰስ ማድረግ ከባድ ነው። እንኳን አይደለም እንደ ማንኛውም ዜጋ እንደ ሰብአዊ መብት ተሟጋች እንደ ሴት ሰብአዊ መብት ተሟጋች እንኳን የሰዎችን ኬዝ አክሰስ ማድረግ እንደዚህ ተራራ እንደመውጣት ነው የሚከብደው። ስለዚህ I think we should try it. I think we should see እኛም አብረን ምንድነው እስቲ ፍድሬስ እየተፈጠረ ያለው የሶስት አመት ህፃን ደፍሮ ገሎ ለጣለ ሰው እንዴት አይነት የፍርድ ሂደት ተሰጥቶት ነው 3 ወር 3 6 ወር 3 አመት የሚፈረድበት? Let's see. But also ሞት ፍረዱበትና እኛ ጉድ እንበል እኛ እንዋርድ እስቲ። ሰላም ዲናችሁ። ያው ሁሉ ላይ ስለ ሄቨን ያለው ነገር እያየን ነውና ይሄ መጀመሪያችን አይደለም፣ አዲስ ነገርም አይደለም። አገራችን ላይ እንደዚህ ነገር ሲፈጠርና ግን ያው የሚያመሳስላቸው ሁሉንም በትክክል መፍትሄ አግኝተን አናውቅም። እና እንደለመነው አሁንም ፍትህ ነው የምንጠይቀው። በአሁኑ ግን ለምን አይበቃንም? ይሄ ሰው የሚወሰድበት እርምጃ እኔ ሰው አይደለም ሲጀመር፣ ይሄ እንደ ሰው ተቆጥሮ ከኛ ጋር መኖሩ ራሱ አላውቅም ግን ይሄ የመጀመሪያው ትልቁ ሰው የሚወሰድበት ሰው እንዲሆን የቻልነውን እናድርግና አባካችሁ ይሄ ሰውዬ ምን ተቆራርጦ ነው መገደል ያለበት? ምንድነው መደረግ ያለበት? አላቅም ግን ፍትህ በቃ ፍትህ ነው የምንፈልገው። ሁላችሁም ሼር አድርጉት። አንዲት የሰባት አመት ልጅ አፏ ውስጥ አሸዋ ጠቅጠቀ ከፊትና ከኋላ ስታደርጋት እንዴት ጉልበቱ መጣለህ? እንዴት አይምሮ ልቡ ታዘዘለህ? አጥንቷ ሲታይ ለማቆም እንዴት እንኳን አልሞከርክም? እኔ በጣም ያሳዝነኝ እሱ አይደለም እሱ አይደለም። አድርገ ከጨረስክ በኋላ ወርቃ ነው የሞተችው ምናምን ለማስባል ነው መሰለኝ እግሯን እንደዚህ ምናምን ይሁን በሚላጭ ቆረጥ ቆረጥ። በኢየሱስ ክርስቶስ ማርያምን ወንድነት ያስጠላል ወንድነት ያስጠላል። እዚህን ያክል ደረጃ ጨካኔ ምን በደለች እቺ ህፃ ምን በደለች? በማርያም ያገራችን ህግ ደፋሪዎችን የሚያበረታታ ይመስል በየጊዜው የደፋሪዎች ብዛት እየጨመረ መጣ። ወንድ ህፃናቶች ናቸው በብዛት የሚደፈሩት። ወንድ ህፃናት ወላጆች ይህ ስሜት ይስማችኋል? የዚህች እናት ስሜት የሚስማችሁ ወላጆች ልጆቻችሁ ትንሽ ይህም ሲታመምባችሁ ታቁታላችሁ አይደል? እቺ እናትን እግዚአብሔር ያጽናት። ምንም ማለት አልፈልግ ግን አሁንም ሄቨን ፍትህ ተፈልጋለች። ፍትህ ይገባታል። ማርያምን ፍትህ ይገባታል። ማን ሆ ብሎ ቢነሳ ደስ እንደሚለኝ ታቃላችሁ? ወንዶች ለምታቁት እስቲ ለ50 ወንድ ላኩላችሁ፣ ሼር አድርጉላችሁ፣ ድምጽ ልትሰጥ ይገባል። በዚህ አውሬ በዚህ አረመኔ ወንድ የተነሳ ላንተ ያለኝ አመለካከት ቀነሰ በሉት። የእውነት ወንዶች ሁላችሁም እንደዚህ አይነት አውሬ ሰው ያልሆነ ሰው አረመኔ ሰው እኛን አይወክለንም እያላችሁ ድምጽ ልትሰጡ ይገባል። ድምጽ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት እንደዚህ አይነት አረመኔ ወንድን በኢየሱስ ክርስቶስም የሳውዲ ህግ አልናፈቃችሁ ማለት ተመኘውኝ እኔ እግዚአብሔር ይቅር ይበለኝ ብቻ ግን የሳውዲ ህግ አሁን ተመኘውት። ስምአም አንጀቴን ያረረው የእውነት ልቤ ደግሞ በኢየሱስ ክርስቶስ
ኢትዮጵያ ውስጥ ህግን እናስከብራለን ምትሉ ሰዎች ይሄ ቪዲዮ ለእናንተ ነው። ይህ ግለሰብ ወይ በአደባባይ ተሰቅሎ መወገድ አለበት፣ ካልሆነም እንትኑ ተቆርጦ እዛው በአፉ መብላት አለበት። እኔ ወንድሜ ቢሆን ይህንን ግለሰብ እገለው ነበር። እችን ምስኪን ህፃን ህይወቷን አበላሸ። ቤተሰብም አስክሬኑን አግኝቶ እንዳይቀበር አስክሬኗን ጣለ። ይህ ግለሰብ ይግባኝ ጠየቀ። በጣም የሚገርም ነው። ሁላችሁም ሼር ሪፖስት እያደረጋችሁልኝ እቺ ምስኪን ህፃን ፍትህ እንድታገኝ። እቺ ፍትህ ማግኘት ብቻ ሳይሆን ቀጣዩም ታዳጊዎች ፍትህ ማግኘት አለባችሁ። ሁላችሁ ፍትህ ላይቨን እያላችሁ ኮመንት ላይ ጻፉልኝ። ሼር ኮፒ ሊንክ እያደረጋችሁ የምትችሉ ሰዎች ሁላችሁ ኮመንት እያደረጋችሁ ኢትዮጵያ ውስጥ ታይቶ የማይታወቅ ኮመንት እንዲኖረው እፈልጋለሁ። ፍትህ ለሄቨን። ሙቭመንቱን እናርና እናስኪደው፣ እንሩጥ፣ እንታገልላት። ደሟ እንቅልፍ ለስታናለች። አልተኛም ብላለች። ሄቨን እምቢ አለች። አልተኛም አለች። ዝም አትበሉት አለች። ምለምናችሁ እዚህ ጋር ያላችሁ እህት ወንድሞቼ፣ አሁንም ቢሆን እንዳንተኛ። እኛ ድምፅ አለን፣ መጮህ እንችላለን። እሷ ናት የተዘጋባት፣ እሷ ናት አፈር ውስጥ የገባችው። ድምፅ እንሁናት። ተገና በምላጭ ለተተለተለችው ህፃን ልጄ አልረሳሽም፣ እስከ መቃብር አልረሳሽም። አይ ሪሊ ካንት አልችልም፣ አላደርገው ይሆናል። እኔ አሁን የምለምናችሁ ፍትህ፣ የምለምናችሁ እንዳትረሳ። እልባት ያገኝ፣ ጥግ ያዝ። የሄቨን ጉዳይ ጥግ ከያዘ ከዚህ በኋላ ለቅሶ የለም። በቃ እልባት ያገኝ። አሪክ ሌላ ለመጨረሻ ጊዜ እኮ አሁን በሄቨን አሁን በዚች ደሃ አሁን በዚች ህፃን ብንሰራው ከዚህ በኋላ እናለቅስ። የእሷንም ደም መልሰን አርፋ እንድትተኛ እናደርጋታለን። ሬስት ኢን ፒስ ባሌና ሺዝ ኢን ፓራዳይስ በሺ ሃስ ቱ ስሊፕ ኢን ፒስ። እናሳርፋት። እምቢ አለች። አልተኛም፣ ተነሱ፣ ሂዱ፣ ጠይቁ አለች። እሺ ተለዝም እንበል። ድምፅ አንሆናትም። ልሳኗን ዘግቶት አሸዋ። እምቢ አለኝ፣ አልተኛም፣ ተናነቀኝ፣ አቃተኝ። ግን እኔ ብቻዬን ቢያቅተኝ ትርጉም የለውም። እንያዝ፣ እጄን ያዥ እህቴ። ዘ ኮሚኒቲ ዊ ሜድ ኢት ሌትስ ዱ ኢት። እናሸንፍ። ዊ ፓወር። አንድ ላይ መሆን እኮ ፓወር ነው። ዊ ዩናይት፣ ዊ ሜክ ኢት ሃፕን። አንድ ላይ መሆን እኮ ፓወር ነው። አንድ ላይ መሆን እኮ ኤነርጂ ነው። ዝም ብለን ቤታችን ዘግተን አንቀመጥ። እኛ ጋር እንኳን ወንድ ልጅ ነው ያለኝ አትበል። ወንድ ልጅም ጉድ ይሰራል፣ ይመጣል። እሱ አታስቡ። አሸዋ በልታ የሞተችው ነው ብለን አስቡ። አለቀ። ተዘጋ፣ ተቀበረች። እምቢ አለች፣ አልተኛም ብላለች። አትተኙ። ዞር ስትሉ ልጆቻችሁን ስታዩ ሄቨንን ይዋት። አቅም የሌላት ልጅ በማንም ወጠምሻ ባለጌ ግፍ ተሰርቶባታል። ህይወት ያስጠላል አይደል? የመኖር ትርጉም ምንድን ነው ያሰኛል አይደል? ሁላችሁም የዚችን ልጅ አፈር መቃም፣ የዚችን ልጅ መሰነጣጠቅ፣ የዚችን ልጅ በምላጭ መታረድ፣ የዚችን ልጅ በፊት በኋላ በማንም ኮርማ መጎዳት ስታስቡ ዞር አቤት። የዚች የህፃን ልጅ ድምፅ ከምድረ በዳ ትጮሃለች። ተዘጋች። አሸዋ ተከተተባት። ትንሽዬ ልጅ ተንፈራገጠች። ምን ትፍጠር? እንዴት ትሁ ነው? እንዴት ይቻላል? እባካችሁ የኢትዮጵያ ህዝቦች ውበሉ፣ ውበሉ። እግዚአብሔር ይፍረድ። ምለምናችሁ ተንበርክኬ ወድቄ ተንበርክኬ ምለምናችሁ ምጠይቃችሁ አንድና አንድ ጥያቄ አለ። ሁል ጊዜ ጉድ አንድ ሰሞን ነው፣ ጉድ አንድ ሰሞን ነው። አይደለም አለቀሰች።
ኤቨን ታረደች፣ ኤቨን ተጫወተባት። ይሄ ኮርማ፣ ይሄ ደደብ፣ ይሄ ስቱፒድ። እባካችሁ ታሪክ እንስራ። ጄኒያሽ እህቴ ሙቭመንት፣ አሁንም እንዳታሳፍሩኝ፣ አላሳፈራችሁኝ። ዊ ሜድ ኢት፣ ዊ ሜክ ኢት ሃፕን፣ ዊ ዲድ ሳምቲንግ። እግዚአብሔር እጅ ላይ ናት ሄቨን። ደሟ ትጮዋለች፣ እንቅልፍ ነሳች። የእናቷን ጡት ጠብታ ያልጨረሰች ልጅ ሽንቷ የመጣ ሰዓት ሽንቷን እንኳን ሳሸና ይዛ ሄደችውን ውሃ አስቀምጣ ታፍና፣ እንደዛ አይነት ጫወታ ላይዋ ላይ ሲጫወትባት ምን ተሰምቷት ይሆን? እንዴት ጮኋ ይሆን? አሁን ልሳኗ ተዘግቷል። ድምፅ እንሁናት፣ ድምፅ እንሁናት። ቁም ነገር ስሩ፣ ጠንክሩ፣ በርቱ፣ ፍትህን ጠይቁ፣ አናቁ። እልባት ያገኝ እከሌ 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 ከሰኞ እስከ ሮብ፣ እከሌ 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 ከሰኞ እስከ ሮብ። ቻው ተረሳ። እኛ ጉዳዩን እልባት ይሰጥልን። በቃ የሄቨን ደም ፈሶ እንዳይቀር እቺ ደሃ የማይገባትን ለአንድ ከስጋና ከደም ለተሰራ የሰው ልጅ ብረት የማይችለውን በደንብ የተበደለችው ሄቨን በህፃንነቷ በእንቦቀቀላ በጨቅላነቷ ጥርሴን ነክሼ እታገላለሁ። የሄቨንን ደም ፍትህ አሰጣለሁ። ፍትህ ለሄቨን፣ ፍትህ ለሄቨን ብላችሁ ሃሽታግ እያደረጋችሁ ታገሉ። ድምፅ ከሆናችሁ እናሸንፍላታለን። ደሟን እንጠይቅላት። ዛሬና ትላንትና ተለቅሶ ነገ ላይ መረሳት ያለበት ነገር ነው ብዬ አላስብም። እሱም ብቻ አግዙኝ ከቻላችሁ። የህሊና ጸሎት ሻማ አብርታችሁ አድርጉላት። አልተኛም ብላለች፣ አትተኛም። እልባት ሳታገኝ አትተኛም። ሄቨን ጎበዝ ተማሪ ነበረች፣ ለአገሯ ትቆም ነበር፣ ለአገሯ የሆነ ሰው ትሆን ነበር። ቀጫት፣ እልባት ታገኛለች። አይቆምም፣ ብቻዬን አልችልም። እንያያዝ፣ አሁንም እንያያዝ። አሁንም ፍትህ ለህፃን ሄቨን እንጠይቃለን። ደቡብ ወሎ ውስጥ ደግሞ ምን እንዳጋጠመ ልንገራችሁ። የኤችአይቪ ቫይረስ እንዳለበት በደሙ እያወቀ የጎረቤቱ ልጅ የሆነችውን የ13 ዓመት ታዳጊ አስገድዶ የደፈረው ግለሰብ በእስራት ተቀጥቷል። በ14 ዓመት እስራት ነው የተቀጣው። ታዲያ ታዳጊዋ ይሄ ጥቃት ከደረሰባት በኋላ ከሶስት ወራት በኋላ ከዜናው ምናልባት መልካም የሚባለው ከቫይረሱ ነፃ መሆኗ ነው። ግን በ14 ዓመት እስራት ብቻ ነው የተቀጣው። ደግሞ ጎረቤቷ ነው፣ ይጠብቀኛል፣ አመልጥበታለሁ የምትለው ሰው ነው ይህንን አይነት ጥቃት የፈጸመባት። ታዲያ የሌሎች ሀገራት ተሞክሮ ለምን እኛ ሀገር አይተገበርም? እነ ሳውዲ አረቢያ፣ እነ ቻይና፣ ህንድ እንደዚሁም ደግሞ የተባበሩት አረብ ኢምሬት፣ ኢራን የአስገድዶ መድፈር ጥቃትን በህፃናት ላይ የሚፈጽሙትን በፍጹም ችላ ብለው አያልፉም። ለአብነትም ያህል ሳውዲ አረቢያ በ2021 ዓ ም በሞት ከቀጣቻቸው 18 ሰዎች መካከል 12ቱ ከአስገድዶ መድፈር ጥቃት ጋር የተያዙ እንደሆነ መረጃዎች ያመላክታሉ። ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል። ሁሉም ሆነ አስከፊ አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳጠፊ። ኧረ ፍትህ ዳኛ ወዴት አለ? ከተማው ይሄን ጉድ ምን አለ? ሰላም ጋይስ፣ ያው ሁላችንም የፌቨር ነገር ሰምተናል። የሰባት ዓመት ህፃን ልጅ አፏ ውስጥ አሸዋ ከቶ ሰው ምን አይነት አውሬነት ጨካኝነት እንደሆነ አላውቅም። ለውም ልጅ ያለው ሰው ነው፣ ልጅ የወለደ ሰው ነው። እና ብቻ ለመናገር አይደለም ለማሰብ ይሰቀጥጣል የተደረገው ነገር ማለት ነው። እንደዛ ሆኖ ስንት ዓመት ነው የተፈረደበት? 25 ዓመት። ልጅቷ ሞታለች። ምን ማለት ነው? ልጅቷ እኮ ሞተች በቃ። ምን አይነት ጭካኔ ነው? ምን አይነት ነገር ላይ የደረስ ነው ሰዎች? ልጅቷ ሞታለች በቃ። አሁን ገደላት፣ ሰውዬው ገደላት። እናት ምን ትላለች? የወለደች እናት ምን ትላለች? አሁን ምንም ማለት አልፈልግም። ፍትህ እንሁናት በእባካችሁን። ፍትህ ለዚህ ትጻለች። እባካችሁን ማድረግ የምትችሉትን ነገር እናድርግ እና ፍትህ እንሁናት ለዚች ልጅ። አምላኳ ይፋረደናል። በእውነት
አምላኩ ይፈረደናል። በእውነት ነው የምላችሁ። ህፃን ልጅ የሰባት አመት ህፃን ልጅ ስማውለም ስለናቷ ለማለት የምፈልገው ነገር እግዚአብሔር ያጽናሽ፣ እግዚአብሔር ጽናቱን ይስጥሽ። በልጅ ይከብዳል ደሞ አይደለም ህፃን ልጅ ታሞ ሲሞት እንዴት ነው አይደለም እንደዚህ ታሞ ሲሞት ይከብዳል። ታሞ ሲሞት ይከብዳል አይደለም እንደዚህ ይያወቀች ብቻ ስማውለም እናቴ እናትሽ እግዚአብሔር ያጽናሽ ማለት ፈልጋለሁ። ያም ባለ ዘላለም ቁስል ነው የሚሆነው። ግን አይዞሽ የኔ እናት እመብራህም ታጽናሽ። ፍትህ ይሄ ሰው አስቡበት ነው ያደረገው። ጓደኞቿ ዞር በሉ ብሎ ነው ሰውን ብቻ ወስዶ። ምን አይነት ስሜት ያለው ሰው ቢሆን ነው? ምን አይነት ያው ማለት የምፈልገው ፍትህ ለሄቨን ነው። እባካችሁ ፍትህ ለሄቨን። እግዚአብሔር ያጽናችሁ። በቃ ከእንግዲህ ተመልሳት መጣ ላትመለስ ሄዳለች። ፍርድና ውሳኔ የፈጣሪ ነው። እግዚአብሔር ብቻ ይፍረድ። ማን ይሰማላት? የእውነት አምላክ ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ። እኔ የልጆች አባት ነኝ ታውቃለህ። አሁን በኋላ እንዳልወልድን ያደረግኸኝ እስር ቤት ተመችቶማ አትኖርም። የህፃን ሔዋን ነፍስ ቀጥፈ አንተ ተደላድለ አትኖርም አንተ አትኖርም። 25 ዓመት ላንተ በጣም ድሎት ነው የሚሆንብህ። የእውነት ነኝ የልጆች አምላክ። ወንጀል ሰርቼ እኔ አንተን እገልሃለሁ። በየቤታችሁ እስኪመጣ እንዳትጠብቁ። እህት አለሽ፣ ልጅ አለሽ አሁን። ስለዚህ ይህ ሰው ፍርድ 25 ዓመት ፍርድ አይደለም ለሱ። በአንተ ምክንያት ዛሬ ተጥቼ 1000 ምናምን ኪሎ ሜትር እመጣለሁ። የሆነ በቃ ፋውል ሰርቼ መጥቼ ታሰርክበት እገልሃለሁ። በአፍ እንድትሸና አረጋለሁ። የልጄን ደም እመልሳለሁ። አልሳ ሙሉ የኢትዮጵያ አምላክ ይፋረደኝ። እኔ እገልሃለሁ፣ የእውነት እገልሃለሁ። አትኖርም በህይወት። ወድሻለሁ። እንዴት አድርገሽ ትሰሚ?